በማያመች አካሄድ ከማያምኑ ጋር አትጠመዱ። የቤተ ክርስቲያን ልጆች ስለሆኑ ጉዳዩ ለነሱ ያስከፋቸዋል ብለን ሳናነሳው ማለፍ የሌለብን ጥያቄ ስለሆነ ነው ማነሳው። በደህነኛው ጊዜማ ሁሉም ሰው ጻድቅ ነው፣ ደግ ነው። በመከራውም ጊዜ መታመን ያስፈልጋል፣ በችግሩም ጊዜ ማለት ነው። ያ አጋንንትን የካድንበት እግዚአብሔርን ፈጣሪ መጋቢ ብለን የምንመሰክርበት ቤተ ክርስቲያንን ጥግ አድርገን የምንኖርበት የምንማጸንበት ማረጋገጫችን ነው። ሰላም ጤና ይስጥልን የተወደዳችሁ የሰንበት ሞያ መርሃ ግብራችን ተከታታዮች እንደምን አላችሁ? የጸበል ጻድቅ ሰዓታችን ላይ ተገኝተናል። የጸበል ጻድቅ ሰዓታችን ተመልካቾቻችን እንደምታውቁት ከእናንተ ከምእመናን የሚመጡ ጥያቄዎችን ያዝን እዚህ መመራን እየጋበዝን ምላሽ የምናሰጥበት መርሃ ግብራችን እንደሆነ ይታወቃል። በሀገር ውስጥና በውጭ ዓለም ሆናችሁ መርሃ ግብራችን የምትከታተሉና ጥያቄዎቻችሁን የምታደርሱን ተመልካቾቻችን እጅግ በጣም አድርገን እናመሰግናለን። አሁንም ጥያቄዎቻችሁን ከላካችሁልን ለጥያቄዎቻችሁ ተገቢውን ምላሽ እንሰጣለን ማለት ነው። ለዛሬም የመጡ ጥያቄዎች አሉ። ለጥያቄዎቹ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት ቀሲስ ዮሴፍ ይኩኖ አምላክ የኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቤተክርስቲያን ሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ነው። ቀሲስ እንኳን ደህና መጡ። እንኳን ደህና ቆያችሁ። በእውነት በጸበል ጻድቅ ዝግጅታችን ላይ እንግዳችን ሆነው ስለተገኙልን በእግዚአብሔር ስም እናመሰግናለን። እግዚአብሔር ያክብርልን። አሜን። እግዚአብሔር ሁላችንን ያክብረን። መልካም። እንግዲህ ያው ዘወትር እንደምንለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ምእመናን ብቻ በሕይወት ጎዳና ላይ ለሚገጥሟቸው ችግሮች የጥቆም አቅጣጫ የምናመላክትበት መርሃ ግብራችን ነው። እንግዲህ ለዛሬም አንድ እህታችን ጥያቄ ልካልናለች፣ እርሱ ምላሽ ሰጡልናል ማለት ነው። እንደ ወደ ውይይታችን ከማለፋችን በፊት ግን ጸበል ጻድቁን ይባርኩልን። ቀሲስ በድጋሚ ጸበል ጻድቃችንን ስለባረኩልን እናመሰግናለን። በቀጥታ ወደ እህታችን ጥያቄ እንለፍ። ተወልጄ ያደኩት የተለያዩ እምነቶች ተቻችለውና ተዋደው በሚኖሩበት ከተማ ነው ትላለች ጠያቂያችን። እኔ የኦርቶዶክስ እምነት ተከታይ ሲሆን ጓደኞቼ ደግሞ የተለያየ ሃይማኖት ተከታይ ናቸው። እንዳጋጣሚ አንዷ የእስልምና ሃይማኖት ተከታይ የሆነች አብሮ አደግ ጓደኛዬ በዚህ አመት ወራሃ ጥር ላይ ልታገባ እንደሆነና አንደኛ ሚዜዋ አድርጋ እንደመረጠች ነገረችኝ። እኔም አስፈላጊውን ዝግጅት ሁሉ አድርጌ ለሰርጉ ቀን ደረስን። ከወንድም ከሴትም የተመረጡ ሚዜዎች ከኔ ውጪ የሌላ ሃይማኖት ተከታይ ናቸው። በሰርጉ ቀን ያው እንደተለመደው በመዋብ ላይ ሳለን አንቺ ብቻ ተለይተሽ አንገትሽ ላይ ክር ከምታደርጊ ከለር እንዲኖረው ወይም ዩኒፎርም እንድንሆን ክርሽን ፍቻሉኝ። ጉዳዩ ለሌሎች ቀላል ሆኖና መስሎ ቢታያቸው ለኔ ግን ከሞት ያልተናነሰ አስደንጋጭ ነገር ነበር። ሰማይ ምድሩ ተደባለቀብኝ። በጉዳዩ እንደማልስማማም ነገርኳቸው። ነገር ግን ብዙ ለመኑኝ። ሙሽራም አብዝታ ለመነችኝ። ለኔ ስትይ ባክሽ እሺ በይኝ፣ ለፎቶ ፕሮግራሙ ብቻ ነው የማስቸግርሽ በማለት
ብዙ ተማጸነችኝ። በፍጹም እንኳን ላደርገው ማሰቡ በራሱ ራሴን እንድጠላ የሚያደርግ ጉዳይ ነው። በመጨረሻም ፕሮግራሙን ማቋረጥና ከነርሱ ጋር መመሳሰል እንደ ምርጫ ሆኖ ቀረቡልኝ ትላለች እህታችን። እኔም ማህተቤን ከመበጠስ ሁሉም ነገር ቢቀርብኝስ ብዬ ወደ ቤት ሄድኩኝ። ነገር ግን ወደ ቤት ከገባው በኋላ ስለሆነው ነገር ለቤተሰቦቼ ስነግራቸው በፍጹም ትልቅ ስህተት እንደሰራሁና ላንድ ቀን ብዬ አብሮ አደግ ጓደኛዬ ማሳዘን እንዳልነበረብኝ ነገሩኝ። ይባስ ብለው እንዳዋረድኳትና የሰርግ ፕሮግራሟን በቅናት ሆም ብዬ እንዳበላሸውባት ያበላሸውባት እንደሚመስል ሁሉ ነገሩኝ ቤተሰቦቼ። ለሃይማኖቴና ለማህተቤ ያለኝን ክብር በማሳየቴ እንዴት እንደ ቅናትና እንደ ተንኮል ሊተረጎምብኝ ይችላል የሚል ሌላ ጭንቀት ውስጥ ገብቻለሁና እንደው ምን ትሉኛላችሁ የሚል ጥያቄ ነው ያደረሳችን ቀሲስ። እንደው እንደ መግቢያ ከሌሎች የሃይማኖት ተቋማት ከሆኑ ወገኖቻችን ጋር ያለን ግንኙነት ምን መምሰል አለበት ከሚለውን ጀምር። መልካም እንግዲህ እግዚአብሔር አምላካችን የምንነጋገረውን ይግለጽልን። ከሁሉ አስቀድሞ እህታችን ያቀረበችውን ጥያቄ መሰረት አድርገን እንድንነጋገር የፈቀደልን አምላካችን ስሙ ይክበር ይመስገን። እንግዲህ እህታችንም በማህበራዊ ኑሯ ወይም ህይወቷ ምን አይነት አኗኗር መከተል እንዳለባት አንዳንድ ጊዜ እንዲፈታኝ በሆኑና ከሌሎች ሰዎች ጋር ሲባል ከሌላ ቤተ እምነት ተከታዮች ጋር ሳይቀር ባለን የጋራ አኗኗር ስርዓት ውስጥ የሚገጥሙን ፈተናዎች እንዴት አድርገን ማለፍ እንዳለብን እርግጥ እሷ ሁኔታውን ካሳለፈች በኋላ ነው ወደኛ የጻፈችልን። ግን መምህራንን አባቶችን ማዋየት በብዙ መልኩ ጠቃሚ ነው። አንደኛ ወደፊት እንዲህ ያለ ስተት እንዳያጋጥመን ሲያጋጥመንም ምን መወሰን እንዳለብን ምን ማድረግ እንዳለብን እንድንረዳ እድል ይሰጣል። ከሁሉ በላይ ደግሞ ውሳኔያችን የእግዚአብሔር ሐሳብና ፍቃድ ያለበት ውሳኔ እንዲሆን ከማድረጉ በላይ ሌሎች ሰዎችም እንዲማሩበት እድል ይሰጣል። ስለዚህ እህታችን ይህን ስላደረገች በጣም እናመሰግናታለን። በጣም ትልቅ የሚያስመሰግን ስራ ነው የሰራችው። እንግዲህ ከሌሎች ቤተ እምነት ተከታይ ከሆኑ ሰዎች ጋር እንዴት መኖር አለብን ሲባል በፍቅር በአንድነት መኖር አለብን። በማህበራዊ ኑሮ ከነሱ ጋር አንድነት እንኖራለን። የምንኖርበት ምድር ወይም ዓለም ለሁሉ የተሰራ ነው። በመንግስተ ሰማያት እንጂ በዚህ ዓለም ከማያምኑም ጋር መኖር እንዳለብን ታዟል። ብርሃን ዓለም ቅዱስ ጳውሎስ እንግዲህ በዚህ ዓለም ስንኖር ከማያምኑ ጋር ሁሉ በሰላም ልንኖር፣ በፍቅር ልንኖር፣ በአንድነት ልንኖር እንደሚገባን ሲያሳስብ ቢቻላችሁስ ተወዳጆች ሆይ ከሰው ሁሉ ጋር በሰላም ኑሩ ብሎ ተናግሯል። ስለዚህ ከማያምኑትም ከሚያምኑትም ጋር በፍቅር በአንድነት ሆነን መኖር አለብን። እቺ ዓለም የጋራ የመኖሪያ ዓለም ናት። መንግስተ ሰማያት ግን ለመኖር ሃይማኖት ያስፈልጋል፣ ጥምቀት ያስፈልጋል፣ ስጋ ወልደ እግዚአብሔር ደሞ ወልደ እግዚአብሔር መቀበል ያስፈልጋል፣ ለመዳንና ዘላለማዊ ህይወትን ለመውረስ ያስፈልጋሉ ብሎ ወልደ እግዚአብሔር ያስተማራቸውን ትምህርቶች ሁሉ መፈጸም ያስፈልጋል። በዛች የሚያምኑ ነው፣ በዛች ድል የነሱ ሰማይታት ነው የሚኖሩባት እንጂ ሌሎች አይኖሩባትም። እንደ እግዚአብሔር ቃል ስንናገር ፈራጁ መንግስቱን የሚያወርሰው እግዚአብሔር ሆኖ ሳለ እንደ ቃሉ ግን ስንነጋገር ያቺ ዓለም በሃይማኖት አንድነት ያላቸው በእግዚአብሔር ቸርነት የተጎበኙ ሰዎች የሚኖሩባት ዓለም ናት። ስለዚህ እዛ ላይ ምንም የሃይማኖት ልዩነት ያላቸው ሰዎች ይኖራሉ ተብሎ አይታሰብም፣ አይታመንም። ይቺ ዓለም ግን ሁሉም የሚኖርባት ነው። ከሰው እስከ እንስሳ፣ አዋፋት፣ እጽዋት፣ ሁሉም እንስሳ ዘቤት፣ እንስሳ ዘገዳም በአንድነት የሚኖሩባት ዓለም ናት። ስለዚህ በዚች ዓለም ስንኖር እኛን በሃይማኖት ከሚመስሉንም ሆነ ከማይመስሉን፣ እኛን በምግባር ከሚመስሉንም ሆነ ከማይመስሉን፣ ከሚተካከሉንም ከማይተካከሉንም ጋር በፍቅር ልንኖር ይገባል። ይሄ ሲባል ግን ድንበር አለው። የማይነኩ የማይገሰሱ ድንበሮች አሉ። እነሱን ማለፍ የለብንም። እኛም ሌሎችም እንዲያልፉ መፍቀድ የለብንም። አሁን እህታችን የገጠማት ፈተና ያ ነው። ምንድነው? የማንነቷ መታወቂያ መገለጫ የሆነ ማተብ ክርስቲያን መሆኗ የሚመሰክር በክርስቶስ አምና በክርስቶስ ፍቅር የምትኖር መሆኗን የሚያረጋግጠውን ያንን ማዕተብ ፍችልኝ
የሚለው ሐሳብ የመጣው ግንኙነቱ እስከምን ድረስ ነው መሆን ያለበት የሚለውን አግባብ ካለመረዳት ምናልባትም ተደርቶ ከመዳፈር የተነሳ ሊሆን ይችላል። ስለዚህ ሁሉ ጊዜ ከሌሎች ቤተ እምነት ተከታዮች ሰዎች ጋር ስንኖር አኗኗራችን ሃይማኖታችንን በጎን ስርዓታችንን በማያጠፋ መልኩ መሆን አለበት ማለት ነው። የኛን በጎ ነገራችንን የሚያጠፋ ከሆነ ያንን መከልከል አለብን። ብርሃን ዓለም አሁንም ይናገራል ቅዱስ ጳውሎስ በማያመች አካሄድ ከማያምኑ ጋር አትጠመዱ፣ ብርሃን ከጨለማ ጋር፣ ክርስቶስ ከቤልሆር ጋር፣ የእግዚአብሔር ታቦትስ ከጣዖት ጋር ምን መስማማት አለው ብሎ ይጠይቃል በቆሮንቶስ መልእክቱና። ከሌሎች ቤተ እምነት ተከታዮች ጋር ስንኖር የምንኖርበት አውድ መለየት አለበት ማለት ነው። ይህንን ባለመረዳት የተነሳ ሶምሶን ኃይሉን አጥቷል። ከደሊላ ጋጣ ወርዶ በደሊላ ፍቅር ተስቦ ተዋርዶ ኃይለ እግዚአብሔር በርሱ ይገለጥበት የነበረውን ጸጉሩን አሸልቶ አይኑን ወጥቶ እውር እስኪሆን ድረስ ያንን ኃያሉን ሰው ሶምሶንን ከክብር ከጸጋ እግዚአብሔር አዋርዶታል፣ ለዮታል ማለት ነውና ከሌሎች ቤተ እምነት ተከታዮች ሰዎች ጋራ ስንኖር በፍቅር መኖር አለብን። እነት ነው በትብብር መኖር አለብን። ለነርሱ አብነት ምሳሌ የሚሆን መልካም ስብእናን ተላብሰን መኖር አለብን። ግን ይሄ ማለት የኛን ጸጋችንን ሀብታችንን ከእግዚአብሔር ጋር ያለንን መልካም ግንኙነት የሚያጠፋ የሚያበላሽ መሆን የለበትም። ይሄን መፍቀድ የለብንምና እህታችንም በዚህ አንጻር ያነሳቸው ሐሳብ አለ። እንግዲህ ለዚህ ፈተና ይዳረጋት እስከምን ድረስ ነው ከነዚህ ሰዎች ጋራ ጓደኝነቴ፣ ወዳጅነቴ፣ ፍቅሬ የሚለው ልኩ አለመታየቱ ይመስለኛል። እና ለፈተና እንዳንዳረግ ከሌሎች ቤተ እምነት ተከታይ ሰዎች ጋራ በፍቅር መኖር አለብን። በመተባበር በአብነታዊ ህይወት መኖር አለብን። ግን የማይነኩ እሴቶቻችንን የቅድስና ሀብቶቻችንን መገለጫዎቻችንን የማያስነኩ የማያስደፍሩ መሆን እንዳለባቸው ሁልጊዜ ማረጋገጥ አለብን። መልካም ቀሲስ፣ እኛ ጋር እያደረጉት ስላለ ቆይታ በእውነት እናመሰግናለን። ተመልካቾቻችን፣ ዘግይታችሁ የቴሌቪዥን ጣቢያችሁን በማህበረ ቅዱሳን ቴሌቪዥን ላይ ያደረጋችሁ ተመልካቾቻችን በሙሉ እየተከታተላችሁ ያላችሁት በሰንበት ሙያ መርሃ ግብራችን ተዘጋጅቶ የሚቀርብላችሁን የጸበል ጸዲቅ ዝግጅታችንን ነው። ዝግጅታችን አልተጠናቀቀም። እንደው ቀሲስ ከጽዋውም ከዳቦውም እየበሉ ነው እንግዲህ የእህታችንን ጥያቄ ምላሽ እንዲሰጡልን የምናደርገው። እንደው ከዚህ ባሻገር ቀሲስ ማህተብ የምናደርገው ለምንድን ነው? አንዳንድ ጊዜ በስርዓተ ተክሊል ጋብቻቸውን የፈጸሙ የቤተ ክርስቲያን ልጆች እንኳን ሳይቀሩ ጋብቻቸው ከተፈጸመ በኋላ የስርዓተ ተክሊሉ ፕሮግራም ከተጠናቀቀ በኋላ እንደው በሳምንቱ ካልሆነ ደግሞ ማስታወሻ ፎቶ እንነሳ በሚል ፕሮግራማቸው ላይ ማህተባቸውን በመፍታት ይሄ እንግዲህ የቤተ ክርስቲያን ልጆች ስለሆኑ ጉዳዩ ለነሱ ያስከፋቸዋል ብለን ሳናነሳው ማለፍ የሌለብን ጥያቄ ስለሆነ ነው ማነሳው። እንደው ለብዙ ነገሮች ምሳሌ መሆን የሚችሉ በብዙ መንገድ አብነታችን አድርገን የምናያቸው የቤተ ክርስቲያን ልጆች በእንደዚህ አይነት ሱስ ወድቀው ማለት ይቻላል ማህተብን መበጠስ፣ ማህተባቸውን በጥሰው ለፎቶ በዛ ደረጃ ክብር ሰጥተው ማህተባቸውን በመጣል እንዲሁም ደግሞ በተለያዩ ሚዲያዎች ብዙ ጊዜ የተሰማ ጉዳይ ስለሆነ ነው። ለስጋዊ ኑሯችንም ስንል ጭምር ማህተባችንን በመፍታት በድፍረት የምንሳተፍባቸው ማህበራዊ እንትኖች አሉ፣ እንቅስቃሴዎች አሉ፣ ስራዎች አሉ። እና እንደው እነዛስ እስከምን ድረስ ነው መሄድ ያለባቸው? ማህተባችንን ማድረግ ያለብን መቼና እንዴት ነው? በጊዜና በቦታ የሚወሰን ጉዳይ ነው ወይ የሚለውን እስኪ እናንሳ። መልካም፣ ጥሩ ጥያቄ ነው። ማተብ እንግዲህ በክርስቶስ የባህሪ አምላክነት አምነን በአብ በወልድ በመንፈስ ቅዱስ ስም አምነን የመጠመቃችን ልጅነት የማግኘታችን ማረጋገጫ ነው ማተብ። እርግጥ ማተብን በስድስተኛው ክፍለ ዘመን ለተጠመቁ ሰዎች ማሰር የጀመረው ቅዱስ ያዕቆብ ዘልብረዲ ወይም ደግሞ የእልብረዲው ሊቀ ጳጳስ የነበረው ቅዱስ ያዕቆብ ነው። ጥሙቃንን ከኢጥሙቃን ለመለየት የተጠቀመበት ስርዓት ነው ማተብ። ይሁንና ግን በአብ በወልድ በመንፈስ ቅዱስ ስም አምነን የተጠመቅን በመሆናችን ምክንያት ስርዓተ ጥምቀት በተፈጸመልን በዛን ዕለት በአንገታችን ላይ ማተብ እናስራለን።
ያ ጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ድህነት ብሎ ከሊቶስ ጥራስ ከቆራኒዮ ከሐና ወደ ቀያፋ በልዩ ልዩ የኢየሩሳሌም ጎዳናዎች እየወደቀ እየተነሳ የተቀበላቸው መከራዎች አሉ። ከነዛ መከራዎች ውስጥ አንዱ አንገቱን በሐብል ተስሮ በገመድ ታስሮ ወገቡን በገመድ ታስሮ ወደፊትና ወደኋላ እየተሳበ ፈጥጎታቾች ወደፊትም ወደኋላም እየሳቡት እሱን ያንገላቱት ምሳሌ ነው። እኛ ባንገታችን ላይ ያንን እናስራለን። ይሄ ማተብ ከክርስትናን ካገኘንበት ወይም ሀብቶልስ መክርስትናን ከተቀበልንበት ጊዜ ጀምሮ ሞተ ስጋ ሲያገኘን ድረስ ካንገታችን ማውለቅ የለበት ምስክርነት ነው። ስለ እግዚአብሔር በእግዚአብሔር አምነን በክርስቶስ አምነን ክርስቶሳውያን የመባላችን ማረጋገጫ ነው አንድም ማተቡ ማለት ነው። ስለዚህ ያ ምስክርነት እስከመቼ ነው ካልን እስከመጨረሻው ድረስ ነው። ጌታችን በቅዱስ ዮሐንስ የራእይ መጽሐፍ ላይ እንደገለጠልን ምንድነው እስከ ሞት ድረስ የታመንኩን እስከ ሞት ድረስ ታምኜ ምን አገኛለሁ ትለኝ እንደሆነ የህይወት አክሊል መንግስተ ሰማያትን ሰጣሃለሁ ይላል ራእይ ዮሐንስ ምዕራፍ 2 ቁጥር 10 ላይ። ስለዚህ እስከ ሞት ድረስ መታመን ያስፈልጋል። እስከ ሞት ድረስ መታመን መታመናችንን ምን ገልጸው ምስክርነታችንን ምን ገልጸው አንድም በማዕተባችን ነው ምስክርነታችንን። መድኃኒታችን ኢየሱስ ክርስቶስ እስከ ሞት ድረስ የታመንኩን ብቻ ብሎ አይደለም ይለው በሰው ፊት ለሚመሰክርልኝ እኔ ደግሞ በሰማይ ባለው በአባቴ ፊት መሰክርለታለሁ። በሰው ፊት ለሚከደኝ በሰው ፊት ለሚክደኝ በሰው ፊት ለሚያፍርብኝ ደግሞ እኔ ደግሞ በሰማያት ባለው በአባቴ ፊት አፍርበታለሁ ክደዋለሁ ብሎ ተናግሯል በቅዱስ ወንጌል በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ። ስለዚህ ይሄ የአንገታችን ላይ ያሰርነው ማዕተብ የሃይማኖት መግለጫ ነው። አንድ ሰው ፓስፖርት ይኖራል፣ መንጃ ፈቃድ ይኖራል፣ የቀበሌ የኗሪነት ማረጋገጫ መታወቂያ የኗሪነት ማረጋገጫ ይኖራል። እሱን ሳይዝ አይንቀሳቀስም። እሱን ሳይዝ የተንቀሳቀሰ እንደሆነ ቢጠየቅ ባያሳይ እንደ ወንጀል ነው የሚቆጠረው ያለ መታወቂያ መንቀሳቀስ። የኗሪነት ማረጋገጫ ነው። ስለዚህ መታወቂያችንን ለሰከንድ እንደማንጥል እንደማንረሳ ከሁሉ በላይ መታወቂያ የሆነውን በስላሴ አምነን መጠመቃችንን የሚገልጸውን ማተባችንን ለሰከንድ ማውረድ የለብንም። ያ አጋንንትን የካድንበት እግዚአብሔርን ፈጣሪ መጋቢ ብለን የምንመሰክርበት ቤተክርስቲያንን ጥጋ አድርገን የምንኖርበት የምንማጸንበት ማረጋገጫችን ነው። እና ማተብ መቼ ነው የሚታሰረው? የተጠመቅንለት ነው። የት ይሰቀላል? የትም ቦታ በምንንቀሳቀስበት አሁን መንኩሴ ቆውና አውልቆ እንዴት ይውላል? ያገባ ሰው የትዳር ቀለበቱን አውልቆ አይቆይም አይደለም? ነፃ የወጣች ሀገር ባንድራዋን ከፍ አድርጋ ትሰቅላለች። ባንድራ አታወርድም፣ ዝቅ አታደርግም። ችግር ከሌለ በስተቀር የተለየ ችግር ሲኖር ብሔራዊ የሐዘን ምንድነው አዋጅ ሲታወጅ ለሶስት ቀን ለሳምንት ተብሎ ተለይቶስ ባንድራዎች ዝቅ ብለው ይውለበለባሉ። በመላው ዓለም በሚገኙ የሀገሪቱ ቆንስላ ጽፈት ቤቶች፣ በሀገሪቱ ትምህርት ቤቶች፣ ባንኛው መስሪያ ቤቶች ተብሎ ተለይቶ ጊዜ ተለይቶለት እንደዛ ይደረጋል። ያም ችግር ሲያጋጥም ነው ዝቅ ብሎ ከነጨራሹ ያወርድም። እኛ ደግሞ በክርስቶስ ደም ነፃ ይወጣን ከዲያብሎስ አሰራር ነፃ ይወጣንን። ክቡር ዳዊት በመዝሙር 127 ላይ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ እኛም አመለጥን ብሎ ይህንን የእግዚአብሔርን ጸጋ እንደ ወፍ ከአዳኞች ወጥመድ እኛን ያስመለጠበት ያዳነበትን ነገር ገልጦ ይናገራል። ስለዚህ እኛ ነፃነት በክርስቶስ ደም ነፃነት ያገኘን የተዋጀን ሰዎች ነፃ መሆናችንን ማረጋገጫ ማተባችንን ሁልጊዜ ከአንገታችን ላይ እንዳይነሳ መጠንቀቅ አለብን። እሱ የእግዚአብሔር በጸጋው እኛን የሚጎበኝበት እኛም ደግሞ ለዓለም ስለ ክርስቶስ የምንመሰክርበት በእግዚአብሔር ሳናፍር ሳንፈራ በዓላውያን ነገስታት ፊት ሳይቀር በማያምኑ ነገስታት ፊት ማለት ነው የምንመሰክርበት ነው። ይሄ ደግሞ ሁል ጊዜ ነው መሆን ያለበት፣ በመከራው ጊዜም ጭምር ማለት ነው፣ በችግሩም ጊዜ አይደለም። ሁሉ ጻድቅ በጊዜ ርቱ ነው። በደህነኛው ጊዜማ ሁሉም ሰው ጻድቅ ነው፣ ደግ ነው። በመከራውም ጊዜ መታመን ያስፈልጋል፣ በችግሩም ጊዜ ማለት ነው። በክርስትናችን ምክንያት የሚመጣ መከራ ቢኖር እንኳ በዛ ሰዓት ሳንፈራ ሳናፍር ክርስትናችንን የሚገልጠውን ነገር ማሳየት አለብን። ከነዚህ ውስጥ አንዱ ማዕተብ ነው።